አብ ወወልድ በመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችው የእግዚአብሔር ቤተሰቦች፣ ጓደኞቼ በሙሉ የቴሌግራምም የፌስቡክም ጓደኞቼ በሙሉ በያላችሁበት ሀገር እንደያላችሁበት አብ ወወልድ በመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችው የእግዚአብሔር ቤተሰቦች፣ ጓደኞቼ በሙሉ የቴሌግራምም የፌስቡክም ጓደኞቼ በሙሉ በያላችሁበት ሀገር የዘመን የሰዓት አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰና የተመሰገነ ይሁንልን። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዴት ናችሁልኝ? እንዴት ናችሁ? አላችሁ? ደህና ናችሁ? እንግዲህ ዛሬ በመረጃ ቲቪ እመጣለሁ ብዬ ነበር። ኤልያስ ወንድማችን የእኔ የጀርባ አጥንት ቴክኒሽያኔ ያዝልኝ፣ ጨምር፣ አስገባው፣ በዚህ በኩል አምጣ ምለው እንደ ልቤ እሱ አልቻለም። ያው ሀዘን ላይ ነው የከረመው፣ የስራ መደራረብም አለ። ዛሬ ደግሞ ቤተሰባዊ ጉዳይ ገጥሞታል፣ አልቻለም። እንግዲህ ዛሬ ልንቀርብ አልቻለም። እኔ ደግሞ ማክሰኞ ስለምቀርብ ነገ ደግሞ ከልጅ ቢኒ ጋር የዚህ የጎፈንድሚውን ጉዳይ ሪፖርት እናቀርብላችኋለን። ቀሪዋንም ብር እንድትሞሉ እና የደረስንበትን ስለምነግራችሁ በልጅ ቢኒ የዩቲዩብ ቻናል ማለት ነው። ኤልያስ በመረጃ ቲቪ እንድቀርብ እና ፈልጎ ነበር፣ ግን ያው አልቻልኩም። ማክሰኞ የራስ ሚዲያ ስላለ እሱን ያቀርባል። ሐሙስ የኢትዮ ቤተሰብ አለ። እሁድ መደበኛችንን እንጀምራለን በሚል ነው። ግን አገልግሎታችን ያው አልተቋረጠም። በቴሌግራም እና በፌስቡክ እየተገታገትን ነው። ያው እናቶች፣ አባቶች በቴሌቪዥን የሚያዩን ሰዎች ቀረባቸው እንጂ ሌሎቹ በሚሊዮን የሚቆጠር ሰው መልእክታችን እየደረሰው ነው። እጅግ በጣም ደስ የሚል ነገር ነው የማየው። ዛሬ የገባሁት እንግዲህ አሁን የገባሁት ያው ደህና ደሩ ለማለት ነው። ከዛ በፊት ግን ምን ላይ እንደደረስን ልነግራችሁ ስለፈለግኩ ነው። ይሄ እንግዲህ አሁን የጎፈንድሚው ብር የሚዋጣው እኛ ለተጎዱ በሃይማኖታቸው ምክንያት ለተጎዱት ልጆች ቤተሰቦች ብለን ነው። በሃይማኖቱ ጉዳይ ምክንያት የተጎዳው ኢትዮጵያዊ ብዛቱን ታውቁታላችሁ። እንግዲህ ቤት ይቁጠረው። በተለይ የብልጽግና መንግስት ከመጣ በኋላ ምን ይቆጠራል? ምን ይነገራል? እና አሁን እንኳን ወደ 300 የሚሆኑ አማሮች ሙስሊም ወንድሞችም ያሉበት በወለጋ ውስጥ በአንድ ሁለት ቀን ውስጥ መታረዳቸውን እየሰማችሁ ነው። ዛሬ የሰባውን ለጥፌላችኋል። አይታችሁ እንደሆነ አባ እከሌ፣ ቄስ እከሌ፣ እሞሃይ እከሌ፣ ህፃን እከሌ፣ ወጣት እከሌ፣ አቶ እከሌ ነው የሚለው እና ከቤተሰብ ራሱ እከሌ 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 ብሎ ስማቸውን ራሱ ስታዩት ትደነግጣላችሁ። እና እንግዲህ እህሉም እየተቃጠለ ነው። በግድ ረሃብ እየጠሩ ነው። እነሱ ምን እንደሚበሉ እግዚአብሔር ይወቅ። እንግዲህ አንድ ገበሬ የሚያመርተው ምርት ለራሱ ብቻ አይደለም። ገበሬው ምርት አምርቶ ይሸጣል። ያ የሚሸጠው ደግሞ ለከተማ ህዝብም ነው የሚጠቅመው። ጉራጌውም፣ ኦሮሞውም፣ አማራውም የሚበላው ነው እና እህል ማቃጠል ይሄ በጣም በጣም ከእንስሳ የባሰ በጣም በጣም የወረደ የዘቀጠ እንዲህ አይነት የአእምሮ መቀንጨር ታይቶ የማይታወቅም በእውነት። እንደው ሰዎቹን ከገደሉ አይበቃም? እህሉን ማቃጠሉ ምን ብቻ። እግዚአብሔር ለሀገሪቷ ይሁናት፣ ለሁላችንም ይሁነን። እሱን አይደለም እና በጣም የተጎዱ ሰዎች አሉ። ግን ያደረግነው ምንድን ነው? እነዚህ ነው በቅርቡ ዝም ብለን እንትን ከምንል ሰብሰብ አድርገን እናድርግ ብዬ ነበረ። ያው ቀኝ ትከሻዬን ሽክክ ሲለኝ ግን ተጨማሪ ሰዎች መጥተውልኛል። እንግዲህ በሶስት በአራት የጀመርነውን
ዘግቻለሁ። በአሁን የምጨምረው የምቀንሰው የለም። ግን ከአይምሯችሁ የማይጠፉ ሰዎች አሉ። ከአይምሯችሁ በሶሻል ሚዲያው ላይ የተመላለሱ እና እንደው የህሊና እረፍት የሚያሳጡ የት አግኝቼ ቤተሰብ በጠየቅኩ የምትሉ ደግሞ በኢትዮጵያ ባህል የታወቀ ነው፣ የተለመደ ነው። የእዝን ማለት ነው፣ ማስተዛዘኛ ማለት ነው። መንግስት አይችልም፣ መንግስት ማሳረድ ነው። ቤተክርስቲያኒቷም እንደምታዩት ነው። ልጆቼ እንደዚህ ተጎዱ፣ እንደዚህ ሆኑ የምትለው ነገር የለም። በጣም እጅግ በሱ በኩል እናፍራለን፣ አንገታችንን እንደፋለን። እኛ ግን የቻልነውን ነገር እንድናረግ ብዬ ነበር ይሄንን አላማ ይዤ የተነሳሁት። እግዚአብሔር ይስጣቸውን ቀሲስ ሳሙኤል ግዛው ኢትዮ ቤተሰብ በጣም የተባበሩኝ። ልጅ ቢኒ ደግሞ ዩቲዩቡን በመክፈት እጅግ አድርጎ ነው የተባበረኝ። 100,000 ዶላር ነው መነሻ አድርገን የተነሳ ነው። የስመኘው ቤተሰብ የሰማዕቱ ስመኘው የወይብላ ማርያሙ አቡ እዛው ወይብላ ማርያም ሁለቱ የሞቱ ናቸው። አራት ልጆች ደግሞ እዛው ወይ ብላ ማርያም፣ ሶስት ልጆች አሉ አሁን ያገኟቸው፣ ሶስት የቆሰሉ፣ እንደገና ደግሞ 22 ያለው የሞቱ ሁለት ልጆች አሉ። ያኔ 22 ቤተክርስቲያኑ ሲሰራ ማለት ነው። የእነሱን ቤተሰቦች ከተትኩኝ እዚህ ውስጥ አስገባኋቸው። የቆሰለ ልጅ አለ፣ እሱንም አስገባሁኝ እዚህ ውስጥ። እና እነዚህን አድርገን ነበር የተነሳ ነው። ከዛ ደግሞ ያ የወለጋው ልጅ አይምሬ ላይ መጣ። ደምቢዶሎ ላይ የገደሉት እሱ አማኑኤልን፣ ያው ሁላችሁም ስታለቅሱበት የኖራችሁት ነው። እሱም ያው ደወልኩኝ፣ ቤተሰብ አገኘሁኝ። አባትየው እንደታሰሩ ነው። እናት በከባድ ሀዘን ላይ ናቸው። ምንም የላቸውም። ከዚህ ጋር ደምሬ የላቸዋለሁ። ይነስም ይብዛም ለህሊናችን የሚሆን ነገር አያጡም ብዬ ተስፋ አደርጋለሁ። እናትዬ ኦሮምኛ ነው የሚችሉት። እኔ ያው የሀረር ቆቶ አይደለው አውርቻቸዋለሁ። በተሰባበረም ቢሆን እሱን አድርግ ያለው ማለት ነው። ሌላው አይምሮዬ ላይ የመጣው ታስታውሱ እንደሆነ የጽጌ ማህሌት አድሮ የወለጋ ዩኒቨርሲቲ መምህር ታናናሾቹን ያስተምር የነበረ የጎጃም ልጅ ዲያቆን ኤርሚያስ ባዩ የሚባል ቀጥቅጠው ገለውት ወያኔ ነው ብለው ከገደሉት በኋላ ግን ሲታይ የጎጃም አማራ ዲያቆን ሆነ። እነሱ የለጠፉትን እሱን ሁሉ ላለጥፍላቸዋል። የእነሱ የፌስቡክ ሚዲያዎቻቸው ሁሉ ከጻፉ በኋላ ሆስፒታል የነበረውን እንዴት ቀጥቅጠው በድንጋይ እንደገደሉት የሚያሳይ ነው። ዲያቆን ነው። ኒኒ ሲላት አድሮ ያው እመቤታችን መተታርታ ይዛ ሄዳለች። የሰማዕትነት ዋጋ አግኝቷል። ያኔ በተናጥልን ለምን እንደያዘኝ አላውቅም። እናትየውን አይቻቸዋለሁ። ታደለ ጥበቡ ሄዶ አናግሯቸዋል። በጣም የሚያሳዝኑ እናት ነበሩ። አሁን ግን በቀደም እባካችሁ ፈልጉልኝ ከዚህ በረከት እንሳተፍ ብዬ ነበር። አገናኝተውኛል። እነሱንም እናትየውን ዛሬ ሳወራቸው ነው ያልኩት። እጅግ ያው ከእርጅናም ጋር የተያዘ ሀዘኑ ልጆቹን ያስተምርላቸው የነበረ ስለነበር ደቀው ነበር እና ግን አሁን ዛሬ አውርቻቸዋለሁ። እጅግ ደስ ብሏቸዋል። በጣም ነው ደስ ያላቸው። አባትየውን አላገኘውም። እሳቸውም ትልቅ ሰው ናቸው። የባንክ አካውንቱን ልከውልናል። በጋራ ነው እያያችሁ ነው የምንልክላቸው። የሰው እጅ አይነካውም። በከሌ በኩል የሚባል የለም። ራሳቸው ቀጥታ ነው የሚገባላቸው ማለት ነው። በባንክ አካውንታቸው ማለት ነው። ይሄ ነው። ከዛ ማንን ያስገባሁት? ያ ማን ነው ስሙ? ሁለቱ ደቡብ የተገደሉት ሰንበት ተማሪዎች ጴጥሮስና ገበያነሽ የሚባሉትን ሁለቱን አስገብቻለሁ። እንግዲህ የጴጥሮስ 20 ምናምን ዓመቱ ነበር። እንግዲህ እሱን ከገደሉት በኋላ ሚስቱ ነፍሰ ጡር ነበረች። አባትየው ታስሯል። ደግሞ አባት ይታሰራል። ልጆች ከተገደሉ በኋላ አባት ይታሰራል። ምን አይነት መንፈስ እንደሆነ አላቅም። ልጁን ይገላሉ፣ ከዛ አባት ያስራሉ። የአማኑኤልንም እንደዚሁ ነው ያደረጉት ማለት ነው። እነሱ ኔትወርክ አስቸግሮኛል ግን
እነሱን መረጃ የሚያቀብለኝ ወንድማችን ከሱ ጋር እያወራሁ ነው፣ ያገናኘናል ማለት ነው። ሌላው ያ ጥር 12 የሚካኤል የጥምቀት በወልዲያ የተገደለው ትንሹ ልጅ ግንባሩ ላይ መስቀል አድርጎ ይሄ የደመራንትን እንደዚህ መስቀል ምልክት አድርጎ አመዱን እምነቱን እንትን አድርጎ እሱን ጭንቅላቱን ብለው የገደሉት ልጅ ነበር። እሱን አባትየውን አገናኙኝ ብዬ ነበር። እግዚአብሔር ይስጣችሁ። መላው ዓለም እንደሚከታተለው ማቀው እንደዚህ ነው። ወዲያው ደወልኩ፣ አገኘኋቸው። ዘመድኩን ነኝ ስላቸው ዘመድኩን በቀለ ብለው ያው ትላንት እንደነገርኳችሁ አውርቻቸዋለሁ። በቃ እንዲህ እንዲህ ልንጎበኙት ፈልገናል እና ለዛ ነው የመለኮት ብያቸዋለሁ። በጣም ደስ ብሏቸዋል። እሱ በጣም ደስ ብሎኛል። የሆነ ቅልል እያለ ይመቷል እንትን የሚለው ማለት ነው። ከዛ እንግዲህ ሌላው እዚህ ሻሸመኔ አይታችሁታል። እንግዲህ ጃዋር ይመጣል ተብሎ ዘቅዝቀው የሰቀሉት ልጅ እምነቱን አላቅም፣ ኦርቶዶክስ ይሁን ፕሮቴስታንት ይሁን ሙስሊም አላቅም፣ ግን ጁንታ ነው ብለው ሰቅለውት፣ ነገር ግን እዛው የከምባታ ይሁን የወላይታ ይሁን የሆነ ልጅ ነበረ፣ እዛችሁ ለፍቶ አዳሪ ነበረ። በኋላ ነው አስከሬኑን ሲያሰቃዩት ሲጎትቱት ምን ሲሉት ውለው ማታ ሰቅለውት በዛ ሲወርድ ነው ያው እነሱ የሚፈልጉት ጁንታ ወይም ትግሬ ባለመሆኑ እንትን ያሉት እና ያ ልጅ አንጀት የሚበላው ነበር። ኢትዮጵያ አሁን ያገባችበት መከራ የነዚህ እነዚህ እና በካሜራም በምንም ያልታዩ በግፍ ተቀጥቅጠው በየጫካው በየዱሩ የወደቁ የተገደሉ የነዚህ ሰዎች እንትን ነው በእውነት እንትን የሚለው ማለት ነው። መከራ የሚያመጣብን የነሱ ነው እና የዛ ልጅ አሟሟት እንትን ለመ እስካሁን ግን ስለ ልጁ አንድ ሰው ብቻ ነው እዚህ አካባቢ ነው የሚባሉት አገናኝሃለሁ ያለኝ እናቱ አሉ ብለዋል። እናቱን ቢያገናኙኝ ደስ ይለኛል፣ ቢያገናኙኝ ደስ ይለኛል። እናት ልጇ እንደዛ ተቀጥቅጦ ተሰቅሎ ተገድሎ ሰው የሞተ እንኳን የማይመስል ያ የዚያ ክልል የኦሮሚያ ክልል ለኦሮሞ ሕዝብ እያስቀመጠ ያለው ግፍ ይሄ ነው ብዬ ልነግራቸው አልችልም። ያቺ ምድር እግዚአብሔር በምሕረቱ ይጎብኛት፣ በእውነት በእውነት እግዚአብሔር በምሕረቱ ይጎብኛት። የዛ ሁላ እንባና ግፍ የምስኪን እናቶች ደም የሚያመጣው ከባድ ነገር ነው ያለው። 12ኛው እንግዲህ እነዚህ 11 ናቸው። የመስፍን ነው መስፍኔ ሀረር ሸንኮራ አካባቢ ነው ያለው። በስልክ ነው ደውለው ጠሩት። ከዛ በኋላ ቀጥቅጠው ገደሉት። ከገደሉት በኋላ በገመድ አንገቱን አንቀው ጠዋት ለጥፌላችኋለሁ፣ አይታችሁታል። ዳውን ዳውን ወያኔ እያሉ ያው እንትን የገደሉ መስሏቸው ለሁሉም ነው። አሁን ነው እንጂ ተገልብጠው ደግሞ ከወያኔ ጋር በአንድ ሙታንቲ ለሁለት እንታጠቅ፣ በአንድ ፖፖ ለሁለት እንሽና ያሉት እንግዲህ የነበሩበትን ታውቃላችሁ። ያገኙትን ሁሉ ቀጥቅጠው ገድለው ወያኔ ነበር የሚሉት። እንዴት እንደጎተቱ ታይታችሁታል። እናትየው የዛን ጊዜ በሀዘን የተመቱ የተቆራመዱ ባዶ ቤት በስቃይ ላይ ናቸው ብለውኛል። ወንድም አለው፣ ወንድሙ ጋር ደውዬ ነበር፣ ስልክ አያነሳም። ደብረው ስልክ የማያነሳው ብዬ ጠይቄ ነበር፣ ነግረውኛል። ወንድሙ በስልክ ስለተጠራና አደጋ ስለደረሰበት የማያውቀውን ስልክ በፍጹም አይመልስም አያነሳም ብለውኛል። እንግዲህ ተመልከቱ እንዴት አይነት ችግር እንደገቡ። ግን አሁን ሌላ ሰዎች አግኝተው ነገ ከእናትየው ጋር ወንድሙንም አናግረውታል። በጣም ያውቁኛል፣ ደስ ብሏቸዋል። እናትየውም ጸበል ይመላለሳሉ። ባዶ ቤት ነው ተቆራምዶ የሚኖሩት፣ የሚረዳቸው እሱ ነበር ብሏል። በጥሩ ጊዜ ደርሰንላቸዋል በእውነት። ምክንያቱም በሰኔ 23ቱን በምኑ የረዳ ነው ሌላ ሰው ስለሆነ፣ አሁን ይህንን ልጅ በዚህ እኛው ወቅት እንረዳዋለን ማለት ነው። እና ቤተሰቡንም ስለምንረዳ እጅግ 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 ደስ ብሎኛል። ነገ አገኛቸዋለሁ ማለት ነው። 12ቱ እነዚህ ናቸው የምንረዳቸው። እንዴት አድርገን እንደምንረዳ እሱ ምንም ችግር የለውም። ምንም እንትን የሚያደርገን ነገር የለም። እንዲደርሳቸው አድርገን
እናዳርሳቸዋለን ማለት ነው። ከላዩ ላይ ይሄ ብር ለነዚህ ሰዎች ብቻ ነው የሚሆነው። እያንዳንዱን ነገር በሚዲያ እናወጣዋለን። የገባቸው የተቀበሉትንም በሙሉ እናወጣለን ማለት ነው። ሌላ ጉራጌ ሀገር የሄደ ልጅ አለ፣ ያው ሳልጠራው ስለዘለልኩ ነው። እሱ እናቱን ፎቶ አንስተው ልከውልኛል። ጉሊት ነው የምትሰራው። እሱንም የእሷንም እንደዚሁ አካተናል። የወይብላ ማርያሙ የሁለቱ እሱ ትኩስ ነው። ያ ደግሞ ሞቷል ብለው እዛ ወይብላን የሞተው ተብሎ ፎቶ ሲሰራጭ ስለዋለ ታቦት ሲያገለግል ሰረገላው ከኤሌክትሪክ ጋር ተገናኝቶ የሞተውን የእንጅባራውን ልጅ እሱንም ስልካቸውን ቢብሎኛል። ዘካሪያስ ኪሮስ ላይ ፔጅ ላይ አይቼው ነበረ። ስልካቸውን እምቢ ብሎኛል። ነገም ደግሞ ሞክርላቸዋለሁ። እነሱ ይገቡበታል ማለት ነው። ስለዚህ ይሄ በዚህ በኩል ይሄዳል። በጣም ግሩም ነው። የሁሉም አቀባበል እጅግ ደስ ይላል። አንዳንድ ሰዎች ልከውልኛል። አርቲስቶችም እያስተዋወቁ ነው። ሳያት ደምሴ የምትባለዋ አርቲስት ያው እንትን ብላለች። ቃል ኪዳን ጥበቡ የምትባል ልጅም እንደዚሁ እንትን ብላለች፣ አስተዋውቃለች። እና ሩታ መንግስታብ የምትባልም ልጅ እንደዚህ አድርጋለች ምናምን ብለው ልከውልኛል። እኔ እነሱ ፌስቡክ ያላቸው አይመስለኝም። እነዚህ አርቲስቶቹ ፌስቡክ ያላቸው አይመስለኝም። ብዙዎቹ ኢንስታግራም ምናምን ነው የሚጠቀሙት አሉ። ፌስቡክ ላይ አክቲቭ የሆነ አርቲስት አላውቅም። ግን ያም ሆነ ይህ ይሄንን የሰሩት ልጆች በአርቲስቶቹ ስም ይሄን የልጆቹን ያስተዋወቁትን ልጆች እጅግ አድርጌ አደንቃቸዋለሁ። ግን በዛ ምክንያት ደግሞ የአርቲስቶቹ ያልሆነ ፔጅ እኔ አላስተዋውቅም ማለት ነው እና ግን አስተዋውቃችኋል። እግዚአብሔር ይስጥልን በእነሱ ስም። ብዙዎቻችሁ አመስግን ስላላችሁኝ አመስግኛለሁ። ግን የልጆቹ አይመስለኝም፣ የሳያትም የቃል ኪዳንም የምናምን አይመስለኝም። ለዛ ነው እንትን ያልኩት። ከሆነ ደግሞ በጣም ጥሩ፣ ምንም ችግር የለም። ሌላው እና አሽሩካ የሚባል ልጅ አለ። እሱ ልጅ ቅን ነው፣ ስለ እውነት በእውነት በጣም ነው ደስ የሚለው። እሱም የእነዚህን ቤተሰቦች አስተዋውቋል። ገንዘቡን የሰጣችሁ ሰዎች በሙሉ እንቅልፍ ይወስዳችኋል። በእውነት እንቅልፍ ይወስዳችኋል ማለት ነው። እንቅልፍ ይወስዳችኋል። በተለይ ይሄ ተዘቅዝቆ የተሰቀለውን በማስገባቴ እንደገና ደግሞ ያ መስፍን ሀረር የተጎተተውን በማስገባቴ እጅግ ደስ ብሎኝ ያልኩት እኔ ዛሬ ደስ ብሎኝ ነገ ደግሞ ማማን አገኛቸዋለሁ። እናቱም አይዞኝ እላቸዋለሁ፣ አይቆራመዱ እላቸዋለሁ። በእውነት በዚህ ጊዜ በዚህ ኑሮ በከበደበት ጊዜ ልጄ በኖረ ልጄ ቢኖር ብለው በሚቆጩ ሰዓት ልጅ ሆነ ናቸው ስንገኝ እንዴት ደስ አይልም? በጣም ነው ደስ የሚለው እግዚአብሔር በሚያውቀው። ይህንን እንደ ተቋም አድርገን አሳድገ ነው ብዙ ስራ መስራት እንችላለን፣ ብዙ ነገር ማድረግ እንችላለን። ለሁሉም መድረስ ለሁሉም ማድረግ ባንችል ማለት ነው። እና እግዚአብሔር ይስጣችሁ፣ እግዚአብሔር ያክብርልን። እንግዲህ የቀረን 24,000 ብር ነው። እኔ 75,400 ደርሷል የተዋጣው። 1,000 ሰው ነው ያዋጣው። 1,000 ሰው $75,000 አዋጥቷል ማለት ነው። 1,000 ሰው ያለነው ስንት ሚሊየን ነን። ነገር ግን ከዛ ውስጥ መልእክቱ የደረሰው እግዚአብሔር የፈቀደለት ለ1,000 ሰው ያውም ደግሞ ካናዳ፣ አሜሪካ ምናምን ያሉ ናቸው እንጂ ብዙዎች ከአውሮፓም እምቢ ብሎናል አስቸግሮናል የሚሉ በጣም ብዙ ሰዎች አግኝቻለሁ። እና ይሄ እዳ የወደቀው እንግዲህ አውስትራሊያ በጥቂት እና አሜሪካ በብዛት ሸክም የወረደባችሁ እናንተ ነው። እግዚአብሔር ሸክማችሁን ያቅልላችሁ፣ ሁላችሁንም እግዚአብሔር ሸክማችሁን ያቅል። በአውሮፓም ቤትም ሆናችሁ በዚህ የተሳተፋችሁ ማለት ነው። እንደነገርኳችሁ የአረብ ሀገር ኢትዮጵያ ያሉትን አላሳተፍንም። ደግሞ ለዚህ ብለን ሌላ ጣጣ ውስጥ ከምንገባ ምንም ይሄንን በተመለከተ ያደረግነው ነገር የለም። የጎፈንድሚ መክፈል የሚችሉ የካርድ አጠቃቀማቸው ያንን የፈቅድላቸውን ብቻ ነው የፈቀድንላቸው። $24,000 ቀርቶናል። እዛ ምንድነው የምናደርገው የሚለውን ነገር እናያለን። ነገ ልጅ ቢኒ ላይ
ሪፖርቱን እናቀርብላችኋለን። አንዳንዶቹ ጋር እንደውላለን። በዚህ ያልቃል ማለት ነው። ሌላው ደስ ያለኝ ትላንትና ለአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ እኔ ከናዝሪት ጀምሮ በጣም ታጋይ መሆናቸውን አውቃለሁ። ራጉኤል ደግሞ አስተዳዳሪ እያሉ አምና ጃል ሜዳው በጽዳት ያሳመሩ ናቸው። እግዚአብሔር በሚያውቀው ጋሪ እየገፉ አካፋ ይዘው መጥረጊያ ይዘው እንትን ሲሉ አይቻቸዋለሁ ጃል ሜዳ አካባቢ እና ዛሬ ደግሞ እግዚአብሔር የሀገረ ስብከቱ ዋና ስራ አስኪያጅ አድርጓቸው በሚገርም ሁኔታ ያንን የለፉበትን ጃን ሜዳ አስተዳዳሪ አደረጋቸው፣ የበላይ አደረጋቸው ማለት ነው። እና እንደው እነዚህ የተጎዱትን ሄደው ቢጠይቁ ብዬ ነበረ። ዛሬ ከብፁዕ አቡነ መቃሪዎስ ጋር ያው ይሄ ስራቸው ነው። ብፁዕ አቡነ መቃሪዎስ ከእሳቸው ጋር ሆነው ከነ ፌቨን ጋር ሆነው በወይብላ ማርያም ጉዳት የደረሰባቸውን ወላጆች ሄደው አጽናንተዋል። እንዴት ሊደሰቱ እንደሚችሉ እወቁ። አንድ ሊቀ ጳጳስ መጥቶ አንድ የሀገረ ስብከቱ ስራ አስኪያጅ መጥቶ ሲያጽናናቸው ስለ ሃይማኖት የተከፈለ ዋጋ ነው ብለው ሲባርኳቸው እግዚአብሔር ያሳያቸው። እንዴት እንዴት ሊሰማቸው? ሞት አይቀርም። በምንም ሰው ይሞታል፣ በትንታ ይሞታል፣ አልባሌ ቦታ ይሞታል፣ ተባራሪ ብሎ የትም ቦታ እንትን ይለዋል። ሲኖትራክ አለ መኪናውም፣ አደጋው መቼም እንዳያችሁት ነው፣ በሽ ነው። ግን በሃይማኖት ምክንያት የሞቱትን እንደዚህ ማድረግ በጣም በጣም ትልቅ ነገር ነው። የሚቀረው የምንጣፉ ነገር ነው። ምንጣፉ መነሳት አለበት። የአገልጋዮች የተዋህዶ ልጆች የእግዚአብሔር ልጆች ደም የፈሰሰበት ነው። ነጩን ልብስ ለብሰው ወደ ክርስቶስ የተጠሩ ሙሽሮች ደማቸው የፈሰሰበት ነው። ግብፃውያኑ አሁን እንደዚህ የሆኑትን በፈንጂ በምናምን ይገሏቸዋል አይደል? የሞቱበትን ልብስ የወደቁበትን ምንጣፍ ቆራርጠው ነው የሚከፋፈሉት። ቆራርጠው ይከፋፈሉታል። እኛ ጋር ነው ርካሽ የሆነው። ምክንያቱም የሚሞተው እንደምታዩት በሺህ በመቶ ነው የሚታረደው። ርካሽ ሆነ፣ ርካሽ ሆነ። እነሱ ይገሉናል እንጂ እኛ ለሃይማኖት እንዳልገደሉንም ነው የምናስበው። እነሱ ሲገሉን ሃይማኖቱን ማጥፋት ነው የሚፈልጉት። እኛ ግን የገደሉን ከሌና ከሌ ስለተጣሉ ምናምን መስሎን ነው አይደለም። እና ልክ እንደ ግብጾች እንደ ሶሪያዎች እንደዚህ አይነት በግፍ የተገደሉ ሰዎች ሲሆን የወደቁበት ቦታ ሁሉ ይከበራል። በጣም በጣም ይከበራል፣ እግዚአብሔር በሚያውቀው ማለት ነው። ስለዚህ የነዛ ወጣቶች ደም ተጠቅልሎ የፈሰሰበት ደግሞ እመቤታችን ስትራመድበት፣ ታቦተ ሚካኤል ሲራመድበት፣ ካህናቱ የከበሩበት የነበረ ምንጣፍ ስለሆነ ያንን የተቀደሰ ምንጣፍ ግሩም አንሱት። ይህን የሚቆጣጠር ተቋም የለም። ብዙ አባታችንም ሌሎቻችሁም ሄዳችሁ አንሱት እና አስቀምጡት፣ ይቀመጥ፣ ምንም አይሆን። ለሚቀጥለው ትውልድ ለሚቀጥለው እንትን የሚጠቅም ነገር ስለሆነ ማለት ነው። እና ይነሳ። የቤተክርስቲያኒቷ ሀብት አይደለም እንዴ? ትጸየፈዋለች እንዴ? የልጆቿን ደም የአገልጋዮቿን ደም ትጸየፋለች? አትጸየፍ። እዚህ ምንጣፉን አንደኛ ለነሱ ቆሻሻ ነው። የት ያስቀምጡታል? ሆስፒታሉ የት ያስቀምጡታል? ለነሱ ቆሻሻ ነው። ለእኛ ግን እንደዛ አይደለም እና ይህንን እንድታደርጉ እንደው በእግዚአብሔር ስም እጠይቃለሁ። ግን ሊቀ ጉባኤ አባ ተክለ ሃይማኖት የአዲስ አበባ ሀገረ ስብከት ስራ አስኪያጅ የተናገሩት ነገር እጅግ ደስ የሚል ነው። እንደሰማሁት መረጃ ቤተሰቦቹ እነዚህ በተለይ ሁለቱ የሞቱባቸውን እንደግማለን እንደግፋለን፣ ቤተክርስቲያን ትደግፋለች ማለት በቃ ለአስር ብር የሚሆን ብር ብቻ አይደለም የሆነ ነገር በቃ ማድረግ ይሄ በቃ ከተኛንበት እየነቃን ነው ማለት ነው፣ እየተነሳን ነው ማለት ነው። ደግሞ እናንት ጳጳሳት አድርጎ በዚች ቤተክርስቲያን ላይ የሾማችሁ አባቶች ጌጣችሁ፣ ክብራችሁ ይሄ ህዝቡ ነው፣ ምዕመኑ ነው። ዛሬ የምትነዱት መኪና የምትኖሩበት ቤት ምናምን የነዚህ የድሆች ነው። አሁን ዛሬ በጣም እንደ እንትን የምንሆነው አገልጋዮች ምናምን እነዚህ ሁሉ ውበታችሁ፣ ይሄ ሁላ መወደዳችሁ፣ ይሄ ሁላ ነጭ መልበሳችሁ፣ ይሄ ሁላ ምናችሁ ከየትም የመጣ አይደለም።
ደግሞ የሚረዷችሁ ሰዎች በሚገርም ሙዳየ ምጽዋት ውስጥ በጣም ተሳትፎ የሚያደርጉ ሰዎች ቅጠል ሻጮች፣ ዘበኞች፣ ጭቃ የሚያቦኩ፣ ጠላ የሚሸጡ፣ የቀን ስራ የሚሰሩ፣ ድንጋይ የሚፈልጡ፣ በአነስተኛ ንግድ የሚተባበሩ እነዚህ ናቸው። ቤተ ክርስቲያኒቷን ቀጥ አድርገው ያሉት ሀብታሞቹ በግል ነው የሚጠቅሟችሁ። አሁን ለምሳሌ በጣም ባለጸጎች በግል ጳጳሳቱን ይጠቅማሉ፣ ያሳክማሉ፣ ይጋብዛሉ፣ ግብዣ ያደርጋሉ። በፈለጓቸው ቁጥር በጠየቋቸው ቁጥር ይሰጣሉ። ለጳጳሳቱ ወይ ለመምህሩ ለሰባኪው ይሰጡታል። ስፖንሰር ሲፈልግ ምናምን ሲፈልግ ይሰጡታል። ስማቸውን ስለሚፈልጉ ማለት ነው። ድሆቹ ግን ጠበል እንኳን አያገኙ። ጠበል የሚረጭላቸው ሰው እግዚአብሔር ደግሞ ከነዚህ ጋር ነው ያለው፣ ከድሆች ጋር ነው ያለው። ድሆች ከድሆች ጋር ነው እንደዚህ መጎብኘትን የሚያክል ነገር የለም። ሄዶ ማጽናናትን የሚያክል ነገር የለም። ማህበረ ቅዱሳን ወልቂጤ ሄዶ የዛን የአቡን ቤተሰቦች አጽናንቷል። እኛ ደግሞ ሰሞኑን እንዲሁ አድርገን ይቺ 100 ሺዋን ከሞላን ካለፈችልንም ያንን አድርገን ደስ የሚል ነገር እናደርጋለን። አገልግሎታችን ይቀጥላል። እንግዲህ አቁም ብትሉኝም አላቆምም፣ ዝም በል ብትሉኝም ዝም አልልም እና ይሰለቻችኋል፣ ግን ምንም ማድረግ አይቻልም። መሰልቸቱን ምንም ማድረግ አይቻልም እና ቻሉት ቻሉት። እጽፋለሁ ወደ መቃብር እስክወርድ ድረስ፣ ጤናዬን እስከሰጠኝ ድረስ እጽፋለሁ፣ እናገራለሁ ማለት ነው። ግን ለሀገር ለወገን የሚጠቅም ነገር ለሀገር ለወገን የሚጠቅም ነገር መናገሬን እቀጥላለሁ ማለት ነው። ሌላው እንግዲህ የመጨረሻዬ ነው። ጠዋት እንደምን አደራችሁ እንባባላለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን የሚል እያያችሁ ነው። እንግዲህ በቃ የፌስቡክ እንትን ተለውጧል። ትላንት አንድ ዘካርያስ ኪሮስ የማማ ዝናሽ ጽፎ አይቼዋለሁ። ወደ 1000 ሰው ምናምን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ደስ ይላል! ሁላችሁ ይህንን ባህል ብትይዙት፣ የኦርቶዶክሳውያን መገለጫ ቢሆን፣ ጠዋት ተነስታችሁ ፌስቡካችሁ ላይ እንደምን አደራችሁ ብላችሁ ብታዩ ጓደኛ የምትሉት በሙሉ የእናንተ ፖስት ከደረሰው እግዚአብሔር ይመስገን ብሎ እንዲጽፍ ማለት ነው። እግዚአብሔር ይመስገን ብሎ እንዲጽፍ አድርጎት። ይከብዳል፣ በጣም ብዙ ሰው ይከብዳል። እግዚአብሔር ብሎ መጻፍ ይከብዳል። ደግሞ ታይፕ ሲደረግም የተለያየ ቦታ ነው ያለው እና ይሰለችዋል ሰው። ከዛ ለዛ ነው ህዝባር አር ብሎ ይመስገን የሚለው ወይም ጌታ ይመስገን አጭር አድርጎት ማለት ነው። እግዚአብሔር የሚለውን መድኃኒት፣ ፈዋሽ፣ አዳኝ የሆነውን ቃል እንዲሁ ፌስቡክን በዛ መተ ነው ብንጀምር፣ በዛ በእግዚአብሔር ቃል መተ ነው አጥለቅልቀ ነው ብንጀምር እንዲ ስድቡም ውጊያውም ይቀንሳል። ሜዳው ደግሞ ታውቁታላችሁ፣ ያ ሜዳው ለበጎ ከተጠቀምንበት አውሬውን ማሸነፊያ ቦታ ነው እና እግዚአብሔር ይመስገን ብለን መጽሐፍ እንል ደጋግሜ እናገራለሁ። ለብቻውም ደግሞ እናገራለሁ ሌላ ቀን ደጋግመን እግዚአብሔር ይመስገን። ማታ ደግሞ ደህና አደሩ በሰላም ያሳድረን ሲባል አሜን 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 አሜን። እዛ መሀል ገብቶ ጥያቄ ኮተት ና ይል አሜን አሜን። ቀን ነው ጭቅጭቁ፣ በፈለግነው ጉዳይ ቀን መጨቃጨቅ እንችላለን። ጠዋት ግን ደህና አደራችሁ ሲባል እግዚአብሔር ይመስገን፣ በቃ አለቀ። አንዳንዱ ሌላ አንቀጽ ይጽፋል፣ እንደዚህ ሰማይና ምድርን ፈጥሮ እንደዚህ ይላል። በጣም ጥሩ ነው፣ ግን አጭር ቃል በቃ እግዚአብሔር ይመስገን። በጣም ፓወርፉል ነው፣ በጣም በጣም ኃይለኛ ነው። ምንም ማሸት ሌላ ነገር አይፈልግም። እና ያፍራል። አንዳንድ ሰው ጅል የሆነ ይመስለዋል። ሁልጊዜ እንዴት ነው እግዚአብሔር ይመስገን የምልህ? እግዚአብሔርን ማመስገን ይሰለቻል? አይሰለችም። ልመደው፣ አውጣው። ሁለት ነገር እንደ ዘመድኩን ፔጅ ላይ እኔ ገብቼ ምናምን አንተ ፔጅ ላይ አድርገው እኔ ላይ አትምጣ። አንተ እግዚአብሔር ይመስገን ስላል የሚመሰገነው እግዚአብሔር እንጂ ለእኔም ጠብ የምታደርግልኝ ነገር የለም። እግዚአብሔር ይመስገን የሚለው 1 ሚሊዮን ስለሆነ ፌስቡክ አይከፍለኝ፣ ማንም የሚከፍለኝ ነገር የለም። ግን እግዚአብሔርን እያስመሰገንኩ ነው። እኔ ደስ የሚለኝ 250,000 ተከታታዮች አሉኝ፣ እኔን የምለውን የሚከታተሉ ለነቀፋም ለምንም። ከ250,000 አሁን 1000 ሰው እያገኘው ነው፣ 500 ሰው እያገኘው ነው። የተጠሩ ብዙዎች ናቸው፣ የሚገቡትስ ጥቂቶች ናቸው። ስለዚህ ጥቂቶች እያገኘ ነው። አንዳንዱ በፖለቲካ አመለካከት እንለያያለን፣ በሃይማኖት እንለያያለን፣ በጎሳ በዘር እንግዲህ አገሪቷ ፋሽን ነው እንለያያለን፣ በምን እንለያያለን። ግን እግዚአብሔርን በማመስገን ምንም አንድ ነው። እንደምን አደርክ ስል እግዚአብሔር ይመስገን። ምንን ማጥፋት ስለፈለግኩ ነው? ሀይ ኬፍ ሰላም በሌለበት ሰላም ነው ሰላም ነው ሰላም ነው የሚባባለውን ነገር ማጥፋት ስለፈለግኩ ማለት ነው። የቱን ነው ማጠፋው? 5 ሰው ካገኘው በቂ ነው። 3 ሰው ካገኘው በቂ ነው።
እኔ ጠዋት ስጽፍ አንድ ሰው እግዚአብሔር ይመስገን ካለኝ በቂ ነው። ይሄ በቃ አለቀ፣ በቂ ነው። እንኳን አንድ ሺህ ሰው እንኳን ምናምን መጥቶ ማለት ነው። አብዛኛው ግን በምንድን ነው የሚሸውደው? ፎቶውን ያይና ላይክ አድርጎ ያልፋል። ላይኩ 5000 6000 ይገባል። እግዚአብሔር ይመስገን የሚለው ሰው ግን 500 እስከ 1000 ይሆናል። ለምን ያንን አድርጎ አንዳንዱ መጽሐፍ አይችልም። በእንግሊዝኛ ጻፉት። ይሄ በእግዚአብሔር ይመስገን ብላችሁ በላቲን አይነት እንትን መጻፍ ትችላላችሁ። በቃ ምንም ችግር የለውም። አማርኛ የማይጽፍባችሁ ደግሞ እዛው ላይ ኮፒ አድርጋችሁ ፔስት አድርጉት። በስማችሁ እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን በሉ። የሚያንቀጠቅጠ ግድ የለም ይወጣል። ጥጋቡ እዚህ ላይ ጅል እሱን ቶ እግዚአብሔርን በማመስገን ሺ ጅል ይሁን ችግር የለው። ምንም የሚመጣ ነገር የለም። እና ይሄ ነው ሌላው ደስ ያለኝ ነገር። እኔ እዚህ ስንከዋል ስንከላወስ አመሽና አረፍዳለሁ። አንዳንድ ቀን ገና ፌስቡኬን ስከፍተው ገና ሳጥኖቼ ብቻ የመልእክት መቀበያ ሳጥኖቼ ዛሬ እግዚአብሔር ይመስገን አላልንም እኮ የሚሉ ሰዎች እንዴት ደስ እንደሚል እንዴት ደስ እንደሚል እግዚአብሔር በሚያውቀው እኛም ከድምጣችንም ከቃላችንም እየቀነስ እንመጣለን። ፌስቡካችንም ውብ እናደርገዋለን። አቤት የኦርቶዶክሶች ይባላል ማለት ነው። እና ዘካርያስ ኪሮስ እባክህን ጧት ጧት እግዚአብሔር ይመስገን የሚለውን ነገር አትቶ ትላንት ጀምረው ነበር። በል እስኪ እግዚአብሔር ይመስገን ይበሉ። እንደምን አደርክ ብለህ ጀምር። ማማ ዝናሽን ብቻ ሳይሆን ያሉት ሌሎቻችሁን ፔጅ ያላችሁ ሰዎች ጠዋት እስቲ ስትነሱ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ የሚገልጥ ነገር አድርጋችሁ እንደምን አደራችሁ በሉ። እግዚአብሔር ይመስገን የሚለውን በሉ። እግዚአብሔር ይመስገን የማይል መጥቶ የሚሳደብ ምን የሚለው እሱ ጓደኛችሁ አይደለም። በቃ ቀንድባችሁ አስወጡት። በቃ ቀንድባችሁ አስወጡት። ጠዋት እንደምን አደራ ቀን ሙሉ የፈለጋችሁትን ስትጽፉ በሉ። ማታ ደግሞ በሉ ደህና ደሩ ብሎ መሰናበት በቃ አሜን ብሎ ሰው ይሰናበታል። እና ይሄንን እናደርጋለን። እጅግ ደስተኛ መሆኔን ልነግራችሁ ነው። በቴሌግራም እንግዲህ ደህና ደሩ ብያቸዋለሁ። አሁኑ ነው። እግዚአብሔር አምላካችን በሰላም ያሳድረን፣ የነገ ሰው ይበለን፣ ነገ ያገናኘን። ማታ በልጅ ቢኒ ዩቲዩብ እንገናኛለን። ከጠዋት ጀምሮ ደግሞ እግዚአብሔር መንፈስ ቅዱስ ያቀበለንን ስለ ሀገር፣ ስለ ቤተ ክርስቲያን እየጻፍን እየተወያየን እንውላለን ማለት ነው። ሁላችሁም ባላችሁበት ደህና አደሩ። ለነጋላችሁ ሰዎች ደግሞ ደህና ዋሉ። እየመሸላችሁ ላለ ሰዎች ደግሞ ደህና አምሹ። እግዚአብሔር የነገ ሰው ይበለን፣ የያዕቆብ ሌሊት ያድርግልን። አሜን።